የዛሬ 2 አመት የሆነ ዌብሳይት ውስጥ አረጋጩ ናው ዌብሳይቱ ላይ ፓስወርድ እና ዩዘር ኔም አብሮ ሊክ ነበር ኮመንት ላይ ሶርስ ኮዱ ላይ ነገር እና ሱን ኮድ የዛሬ አመት አያያችሁትና እንዲ ፓስወርድ ያለ እንዲ ብላችሁ አጠፋችሁት ሶ እኔ እንደ አንድ ሴኩሪቲ ሪሰርቸር ኦር እንደ አንድ ኢቲካል ሃከር ይሄ ነገር ላላገኘው ይችላል ብላችሁ ታስባላችሁ ፓስወርዳችሁ እና ዩዘር ኔማችሁን አላገኘው ኖፕ ላገኘው ይችላል እንዴት ነው ማገኘው ዌይባክ ማሽን ሶር ደሞ ዌይባክ ኢንተርኔት አርካይቭ የሚባል ነገር አለ ሶ ሱን ነው እናየው በዛሬ ቪዲዮአችን ላይ ሶ እንዴም ደሞ የሆነ ቱል እንጠቀማለን ዌይባክ ዩአርኤልስ የሚባል ተጠቅመን እንዴት ማግኘት እንደምንችልና ያለን አብራችሁን ቆዩ ሰላም ለናችሁ ናታን ነኝ ሶ በዛሬ ቪዲዮአችን ላይ ስለ አንድ ቱል ላይ ያለን ዌይባክ ዩአርኤልስ የሚባል ቱል ከዛ በፊት ግን ለዚህ ቻናል አዲስ ኮናይ ሰብስክራይብ በሉ ወይም ቪዲዮ ተወደታላችሁ ሶ ላይክ ማድረጋችሁን አትርሱ እንጀምር ጎግል ላይ ገብታችሁ እንግዲህ አርካይቭ ዌብ አርካይቭ ብትሉ የሆነ አንድ ይመጣላችሁ አይነት እንትን አለ ኢንተርኔት አርካይቭ የሚባል ወር ደግሞ ዌባክ ማሽን የሚል ነገር አለ ሶ ይሄ ዌባክ ማሽን ወር ደግሞ ኢንተርኔት አርካይቭ ምንድነው ሶ ዌባክ ማሽን እንግዲህ ከስሙ እንደምትረዱት ዌባክ ወደ በኋላ ባክ ምናምን ብቻ ምድር የሚያረጋግላችሁ መስላችሁ የኢንተርኔት ላይ ያሉት ዌብሳይቶች እያንዳንዱን ስናፕሻት ወር ደግሞ ፋይል ኮንተንታቸው HTML ፋይላቸው ምናምን ነገር ስቶር ያደርጋል በየቨርዥኑ ማለት ከፋፍሎ ሶ እናንተ ዛሬ 2 አመት ስቶር ፖስት ያደርጋችሁ ዌብሳይት ፋይሉ እዚህ ላይ አለ እናንተ ዛሬ 1 አመት ፖስት ያደርጋችሁ ዌብሳይት እዚህ ላይ አለ የዛሬ ኢቭን ካንድ ካ 10 ደቂቃ በፊት ያደርጋችሁትም ሊኖር ይችላል ሶ እንዴት ነው የሚያደርገው የተለያየ ክሮሊንግ ኦር ስፓይደሪንግ የሚባሉ ቴክኒኮች አሉ እነሱን እየተጠቀመ ያንዳንዱን ስቶር ለማድረግ ይሞክራል ሶ ምሳሌ ላሳያችሁ ለምሳሌ google.com እዚህ ጋር ኢንተር ለማድረግ ብሞክር የgoogle.comን ያሳየኛል ሌላችሁ google.com ከመጀመሪያው ጀምሮ ስካውን አፕዴት እየተደረገ ያለበትን ታይም እያንዳንዱ እዚህ ጋር መጣዋቸው እያንዳንዱ ስናፕሻቶች ናቸው የተነሱ ስናፕሻቶች ናቸው ስካውን አፕዴት እየተደረገ ነው ይበል አያችሁት በየቀኑ ኖርማሊ google ይኖራል በየቀኑ አፕዴት ሶ ወር ሙሉ አፕዴት አለው ሶ እያንዳንዱ በየወሩ የሚደረጉትን አፕዴቶች ቼክ ማለት ይችላልላችሁ እዚህ ላይ ገብታችሁ ሶ ዌባክ ማሽን የሚባለው ነገር ይሄን ነገር የሚሰጣችሁ ማለት ነው አሁን ለምሳሌ አንዱን ጃንዋሪ 6 ላይ የነበረውን አይነት ብትነኩት ይሄን ለምሳሌ ጃንዋሪ 6 ታይምም አለ ይበል ስናፕሻት ያዘበትን ብታዩት ምንድነው ጉግልን አስቡት ከዛሬ 2 አመት በፊት ጉግል ምን ይመስላል ኢቭን ጉግል የዛሬ መቼ ተከፈተው ጉግል አይ ዶንት ኖ ብቻ የዛሬ 10 አመት ሳምቲንግ ቢሆን የዛሬ 10 አመት ምን ይመስላል የሚለውን ነገር ኢቭን ማወቅ ትችላላችሁ በዚህ በዌብ አርካይቭ ምክንያት እዩት ጉግል ኦኬ ኖርማል አይ ቲንክ ኦልሞስት ሴም ነው አይ ቲንክ የኛው ከሲኤስኤስ ጎድ ለው ነው የሚሆነው ግን ላይክ እንዲ ቼክ ብታረጉ ላይክ በየቀኑ ይይዛል ገብታችኋል ሶ ጎግል እዚህኛው ላይ የሆነ ሊክ ቢኖርስ እዚህኛው ላይ ደግሞ አይኖርም ላይክ ፓች አረጋ አስተካከለው ሶ መጀመሪያ ላይ የነበረውን ፓች ቼክ ማክ ይችላልላችሁ እዚህ ጋር መተት ጥቁሮቹ ነገሮች እያንዳንዱ የተቀየሩበት ታይሞች ናቸው እና ወደዚህ ብትመጣው መጀመሪያ እዚህ አካባቢ ነጭ ነው የለም ዛት ሚንስ ጎግል እዚህ ጋር ኤግዚስት አላረጋም ነበር ጎግል እዚህ አካባቢ ነው ኤግዚስት ማረግ የጀመረው ሳምቲንግ ሶ አይ ቲንክ እዚህ አካባቢ ክሊክ ብናረግ እስቲ ቀኑን ቼክ እናርገው ኦኬ ቀኑ ይሄኛው ቀን ይወላችሁ በዛ እዚች ጋር ቺኛን ጃንዋሪ ብትራን ቼክ ለማድረግ ሞክሩ ኤው ዲሴምበር 2 1998 ጉግል ይሄን ነበር ይመስለው ሌዲስ ኤንድ ጀንትልመን ይወላችሁ ጉግል አያችሁት 1998 ምን እንደይመስል ላይክ ሰርች ፎር ሊኒክስ ሚል ራሱ አለው አንተ ሰርች ፎር ሊኒክስ ምንድነው ሲለማን ይመንንከ ከዛን ሰርች ማረጋችሁ ነው ተመስለው ጉግል ሎጎ ምናምን ሚል አለው ሰርች ፎር ሊኒክስ እና እንደዚህ አይነት ነበር ሰርች ሪዛልቱ ይመጣላችሁ በቃ ከዛ እዚህ ጋር ነው ሪዛልቱ የሚጥፈው ማለት ነው እና እዩት ገብታችኋል እዩ እኛውን የ1998ቱን የጉግል ሪዛልት ቼክ ማድረግ ምንችል ከሆነ የእናንተንም ሪዛልት ቼክ ማድረግ አያቅተኝም ገብታችኋል ሶ የሆነ ሊክ ብታደርጉ እንትን ማግኘት ይችላላችሁ ሶ እዚህ ላይ ቤዝ ዶናን እንግዲህ ይሄን ቤዝ ዶናን እያንዳንዱን እስቲ አሁን እያንዳንዱን የገባን ቼክ እናርግሽ አስቡት እነዚህን ሁሉ የገባን ክሊክ እያደረግልን ይሄድ ማለት ነው በጣም ታይም ነው የሚፈጅባችሁ በዛ ላይ ከባድ ነው እያንዳንዱ የገባችሁ ኮድ ቼክ እያደረጋችሁ እያንዳንዱ ሊንክ የነካችሁ ቼክ ማድረግ ማለት በጣም ከባድ ነው ሶ ይሄን ነገር ተረዳና አንድ ቶም ኖም ኖም የሚባል ሰውዬ ምን የሚባል ኮድ ፕሮግራም ሰራለን ዌይባክ ዩአርኤልስ የሚባል ቱል ሰራለን ሶ ይሄ ዌይባክ ዩአርኤልስ የሚባለው በቶም ኖም ኖም የተሰራው ነገር ምን ያደርግላችኋል ከዚህ ከ ዌይባክ ዩአር ማሽንስ ላይ ሄዶ እያንዳንዱ እነዚህን ስናፕሻቶች ሊንካቸውን ፌች ያረጋል ሶ ሊንካቸውን ፌች አርጎ የሆነ ፋይል ላይ ስቶር እንድታረጉ ይጠቅም ያረጋላችሁ ማለት ነው የሆነ ዶሜን ሶ ለመጫን እንግዲህ በጎ የተሰራ ፕሮግራም ነው ይሄን ይመስላል ጉግል ላይ ገብታችሁ ቶም ኖም ዌባክ ዩአርኤልስ ብላችሁ ቶም ኖም ብትሉ ይመጣላችኋል ይሄ በቶም ኖም የተሰራ ዌባክ ዩአርኤልስ የሚባል ማለት ነው
እና በጣም ገራሚ ቱል ነው ሰዎችን ለጎ ኢንስታል እቺን መጠቀም ይችላልላችሁ ኢንስታል ማድረግ ሰዎችን ኮፒ አርጉና ተርሚናላችሁ ላይ ግቡና ፔስት አርጓት ሰው ከዚህ በፊት ጎ እንዴት እንደምንጨላይታናል ሰው በዛ መሰረት መጫን ትችላልላችሁ ማለት ነው ሰው ለማንኛውም አጫጫውን ለማሳየት ያል ሰው ፔስት ብላችሁ ኢንተርኔት ከዛ ዳውንሎድ ያረግላችኋል ሰው ዳውንሎድ አርጎ ጨርሷል ያው ከጨረሰ በኋላ ያው ጎ ነገሮች የሚቀመጡ /go/ bin ውስጥ ነው ኔጋ so let's switch to the web url ሳለች ሶችን web url ሳውን ወደ and mv web url ሳውን ወደ /user/ bin ብላችሁ ኢንተርኔት so your web url ስምትሏን ፕሮግራም ወደ /user ወደ /bin ይስተታል ያው xcbi ባይነሪ ፋይሎች እዛ ስላሉ ማለት ነው perfect ከዚህ በኋላ እንግዲህ run ማድረግ ነው so web url ማለት ነው web url so web url ሲ ኖርማሊ ይሄን ይመስላል ግን ራና አደራረጉ እንዴት መሰላችሁ ብዙ አይነት ራና አደራረጉ ለመጀመሪያው የሆነ ፕሮግራም ጽፉና የሆነ ኤኮ ትሉና የሆነ ዌብሳይት ፌጅ ማድረግ መፈልጉትን ለምሳሌ google.com ቢሆን so https://google.com ትሉታላችሁ ማለት ነው አሁን የgoogleን ፌጅ ለማድረግ ማለት ነው ከዛም ፓይፕ ታረጉና wayback urls ብላችሁ ኢንተርኔቱ የዚህ ጊዜ ዌብአክ URL ሲሄድና ከዌብአክ ማሽን ላይ እያንዳንዱ ነው የጎግል ሊንኮች ፌች ያረጋል ይወስዳቸዋል ሶ ከዛ ለእናንተ ዲስፕሌይ ያረጋላችሁ ማለት ነው በቃ ከዛ እዚህ ጋር እየመጣችሁ እናንተ እያንዳንዱ መታረጉትን ክሊክ ያረጋችሁ እነዚህን ክሊክ ያረጋችሁ ሲ ኖርማሊ የ2001 ጎግል ቼክ እናረጋው ሲገራሚ ነው ኦ እዚህ ጋር ትንሽ መሰሰላ ላይ ቲንካ እንትን ብቻ ነው ሎጎን ትንሽ ያው ነው የማይመስለው እሺ ወደዚህ አካባቢስ ኦኬ እዚህ ጋር ደግሞ ጨራሽ ካርታ አለው እስቲ የኛን ሀገር የማንን ቼክ እናረጋው ኢትዮ ቴሌኮም ኢትዮ ቴሌኮም አይ ቲንክ እንደ ነው ዶሜናቸው አላቆም ሌስ ጎግሪት ምንም ይሄ እንት ነገር አይደለም ጀስት ዌብ አክ ላይ ምን ይመስላል እንትናቸው የሚለው ነገር ቼክ ለማድረግ ነው ሌላ ነገር እንዳታስቡ ደሞ ኦፕኒንግ ዴልታ ዘምበለውና ኦኬ ቼንጅ ዶሜናቸው ሶችን ቴስት አድርገን ያስቡት ጎግል ኢትዮ ቴሌኮም የዛሬ 2 አመት 3 አመት ምን አይነት ዌብሳይት እንደነበራቸው ዝጋት ናቸው አንድ አንዴ ሰርሞ አሁን ዝጋ አንድ ብቻ መጥቶ ቁጭ እንተናል ኔትወርክ ከባድ ነው እኛ ሀገር ገርማቸው ኦኬ ሶ ተመልሷል እንግዲህ እንደምታዩት በጣም ብዙ አይነት ቲንግ አለ ብቻ ኤ አይ ቲንክ አሁን ያለበት ስታተስ ነው ግን ካያችሁ በጣም ብዙ ስናፕሻቶች አሉት ከዚህ በፊት እና የኛ ሀገር ኢትዮ ቴሌኮም ለመጀመሪያ ጊዜ ውስጥ የተደረገው 2010 ነበር በፈረንጅ አቆጣጠር ሶ ሄደን ቼክ እናርገው ምን ይመስላል አሁን ያለበት ስታተስ ይሄን ይመስላል ስክሪን የምታዩት ነው አሻም ቴሌ ምናምን ይለው አለ ድሮስ ምን ይመስል ነበር ቴሌ አሰዎች ተርሱ ነገር እስቲ ቼክ እናርገው ድሮ ምን እንደሚመስል ተዘጋጃችሁ ድሮ ቴሌ ምን እንደሚመስል እሺ እሱም በኋላ ነው ያለስ ከዛ ድረስ እንደምለስና ትናችንን ቼክ እናርገው ኦኬ አያችሁት ምን እንዳመጣ በጣም ብዙ ነገሮች አመጣልኝ ስለ ጎግል በቃ ይሄ ነው የሚፈልገው ሶ ከጎግልን ቨርዥኖች እያንዳንዱ አመጣልኝ ሶ ከነዚህ ላይ ባግ ባውንቲ ኦር ሳምቲንግ ፔንትሬሽን ቴስቲንግ መሰራ ከሆነ እያንዳንዱ እነዚህ ላይ ቴስት ማድረግ መሞከር ማለት ነው እና በጣም ብዙ አሉ ከዚህ ውስጥ አሁን ከዚህ ጋር አሁን የኛ ከዚህ ውስጥ የተጠቀምናቸውን በጣም ብዙ ነገሮች ተጠቅመን ፌች ማድረግ ምን ይችላልቸው የፈለግነው ነገር ፌች ማድረግ እንችላለን ከዚህ በፊት ስለ ኦክሴድ ያየነው እነዚህን ዳታዎች ላይ ከዚህ ዳታ ላይ አሁን ማኑዋሊ ላግካላችሁ ከባድ ነው ግን ከዚህ ዳታ ላይ አሁን ዶሜኑን ዳታ ታስክ ልስጣችሁ እሺ ሜቢ እንደዚህ አይነት ነገር ሞክሩትና ዶሜኑን ላይክ ዶሜኖቹን www ሚሉትን እነዚህን አውጧችሁ ከተባላችሁ እንዴት ብታረጉት ሶ ቪዲዮን ፖዝ አድርጉና ሞክሩት ከፈለጋችሁ ግን እኔ ሳረግ ላሳያችሁ ሶ ምን አረጋለሁ እዚህ ጋር ኦክን ፓይፕ አርጌ ኦክ ዳሽ ኤፍ ላለው ከዛ በኋላ እቺ ስላሽዋን ላስገባት ስላሽ እቺኛዋ ስላሽ ሶ እቺኛዋ ስላሽን አስገባት ማለት እቺኛዋ ነች ሶ 1 2 3 አለ እዚህ ጋር ዳት ሚንስ ይሄኛው አንደኛው ነው ከዛ መሃል ያለው ሁለተኛ ነው ዶሜኑ ደግሞ ሶስተኛ ነው ሶ ዶሜኑን ፕሪንት ላድርግ ከዛ በኋላ ከዛ ፕሪንት ዳሽ 3 ኦ ፋይሉ ሴቭ ስላረኩት ገነና ይሄን ነገር እንትን ማድረግ ይኖርበታል ወደ ፋይል ሴቭ ከእንደገና ዌብ አክን ከእንደገና ራን አርጎ እንደዚህ ከመጣለት በኋላ ነው የኛን ቺኛን ራን የሚያደርገው እስከዛ ኢትዮ ቴሌኮማችን ቼክ እናርጋት የታለች ኢትዮ ቴሌኮማችን ኦኬ ሶ የድሮ ኢትዮ ቴሌኮም ይሄን ይመስላል ክብሯና ክብሯት ረፈል ምንድነው ግን አልገባኝም ብቻ enjoy our mobile service ምን አይላል you can stay connected get bill information account number get bill ha mintu enter your account number to check your mobile fixed bill 9797 ነበር እንዴ 9794 ነው ሳይሆን ብቻ ታሪክ ነው ገርማሽ ኢትዮ ቴሌኮም ራሱ ሊክ አለ እዚህ ጋር ስልክ ቁጥር ይቀድመው ላይ ስልክ ቁጥር ይላችሁ እንትል GPR አገልግሎት GSM CDMA ታሳሳላችሁ CDMA ነበር አሁን CDMA አለ ኢቪዲዮና CDMA ይባል ነገር ነበር ብቻ እንደዚህ አይነት ነገር አለ ብቻ ገብታችኋል ያልኩበት ኬዝ ገብታችኋል ሶ ዌይ ባክ ማሽን ይሄን ይመስላል ኤ ሪዛልታችን ከመለሰ መለስ ፐርፌክት
هاجت جوجلن بتشا سبيسيفيك يا دومين امطالي ايه ياو سبيشال تجمار هي قال ما يت نو انجي سو بتشا عالم وي بجمارو وي باك انجري ران من نارغو اندي نو بلانال بزينيو تكنيك نو ران من نارغو بلانال بزيتشينيو وير ايتيدا بتشا ايكو بلاچو مجمرا ايكو تلونا كذا بالا دوميناچو ازي غا تاسقمطالاچو كذا ان بايب تارغونا وي باك URL ስትልታላችሁ ዶሜናችሁ በፋይል ካለ ደግሞ መማር ይችላልላችሁ መሰላችሁ በጣም ብዙ ዶሜኖች ካላችሁ ካት ብላችሁ ዶሜናችሁ ሊስቶች ነዚህ ጋር ታስገቡና በዚህ ፕሪንት ማር ይችላልላችሁ ሁለተኛ ደግሞ እዚሁ ጋር way back machine way back URL ስብላችሁ ከዛን google.com ማለት ይችላልላችሁ እንደዚህም አርጋችሁ ትራምብ ታረጉት ሪዛልቱን ይሰጣችኋል ከዚህ ሌላ እንግዲህ ምንድነው way back URL something የራሱ ኦፕሽኖች አሉ some ኦፕሽኖች ሶ ለምሳሌ እኛ ሁን echo https google slash slash google.com ካልኩኝ በኋላ ከዛን ላይክ የሚያወጣልኝ ሪዛልትን way back url ሲያርግበት ግን ሲያረግን ምን ማለት ትችላላችሁ መሰላችሁ ይሄ ሰብ ዶሜን የሚባል ነገር ታቃላችሁ ሰብ ዶሜን ኢንኖሬሽን ስለሱ ሳይቻለ ቪዲዮ ቼክ አድርጉት ሶ ሰብ ዶሜኖቹን እንዳወጣ የምፈልገው የጎግልን ብቻ ነው ዛት ሚንስ ለምሳሌ ኢትዮ ቴሌኮም ጋር ብትሄዱ ኢትዮ ቴሌኮም በጣም ብዙ ሰብ ዶሜኖች አሉት ግን እኔ የምፈልገው የዚህ ኢትዮ ቴሌኮም የሚባለውን ብቻ ነው እንጂ ሰብ ዶሜኖችን አልፈልግም የሱ ጊዜ ብር መጠቀሙት መሰላችሁ ኖ subs ትብታላችሁ so no subs ካላችሁት ሰብ ዶሜኖቹን fetch አያረጋም fetch የሚያረጋው የgoogle.com ብቻ ነው ማለት ነው so እኛ option ለዚህ ተጠቅማለች no subs ምትለዋ so ሷ መጣል ይችላልላችሁ ሁለተኛ fetch ሲያረግ ቀደም ካያችሁት አሁን የቀደሙ ሪዛልት ላይ ዴት አልነበረውማ ግን የኛ web አካችን ላይ ከተመለሰን ግን እንደምትዚህ ጋር December 5 December ማያ ላይ fetch ያረጋል so fetch ሲያረግም ዴት እንዲያስገባ ከፈለጋችሁ እዚህ ጋር ኑና ዳሽ ዴት ስበሉት ሾ ዳሽ ዴት ስካላችሁት ማያግላችኋል ዴቶቹን ያስገባበታል ሶ ከፊቱ ዴቶች ያስገባ ራን ያረጋል ሶ እስቲ ራን አርጋ ሜቢ ቼክ ለማድረግ ሞክር ትንሽ ጠብቃ ነው ሶ እንደዚህ በማድረግ ትችላላችሁ perfect ይወላችሁ ለምሳሌ እነዚህ ሪዛልቶች መጡ ከፊታችሁ ይዩት ይሄ አሁን እዚህ ጋር የመጣው ይሄኛው ሊንክ አሁን የ2018 5 21 ላይ በዚህ ሰዓት የተደረገ ሪዛልት ነውና ሊንኩ ይወላችሁ ገብታችኋል ሶ ይሄን ሊንክ ተጠቅማችሁ something መስራት ይችላልላችሁና ያው ዴት ከፈለጋችሁ ዴት ያስገባላችሁ የሚለው ነገር ነው ሶ አውትፑቱ እንደዚህ መጣው ነገር ደግሞ ሴቭ ማድረግ ከፈለጋችሁ ያው ከዚህ በፊት ባየነው ቲኢ መጠቀም ይችላልላችሁ ወር ደግሞ just redirect ማድረግ ይችላልላችሁ redirect አድርጋችሁ ወደ text file ላይ ማለት ነው ሶ ያው ሞር ጥሩ የሚሆነው ቲኢ ነው ሶ ቲኢ በሉትና way back result ማለት ትሉታላችሁ ማለት ነው result ወላ ኢንተርኔት ከዛ በኋላ fetch ያረግና way back results የሚባል text ላይ store ያረጋል እንደዚህ ማለት ነው perfect አለቀ አሁን እዚህ ጋር መጣችሁ ካት way back results ትሉት ይው እነዚህ አሁን text files ናቸው እና በአጠቃላይ ስንት እንደሆነ ራሱ check ብታረጉት way back አይታችሁታል ወደ 12000 ዶሜኖች ናቸው even ከዚህ ውስጥ subdomain fetch ማድረግ ይችላልላችሁ subdomain ሲሌላ subdomain የgoogle ካለው maybe check እናርክ ካለው ድንገት so cut way back ትሉታላችሁ ለቅድም ማስ እንዳሳያችሁ ኦክን ተጠቀሙና so oak-f even የሆነ ሌላ tool አለ እስቲ ሌላ ቀን ቪዲዮን ሰራበታለሁ እንደዚህ የሚያረግ ከዛን ከስላሹ አርግልኝ ከዛን ስለ ኦክ ማታቁ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ ስለ ኦክ ዲቴል የሆነ ቪዲዮ ስንቼክ ማድረግ ይችላልላችሁ አሁን እንደምታዩት እነዚህ ናቸው ከዛን sort ማድረግ ይችላልላ sort-u የሚባል የሊኒክስ ኮማንድ አለ so sort ያረግላችሁና specific domains ካሉ ምናምን ነገር ኖርማሊ እዚህ ጋር parameter ያለውን ማንድ ለቶሊ ነው ግን google.com እና እንትን ብቻ ነው እዚህ ጋር specific የሰራለን ሶ በዚህ ቱል መጠቀማችሁ በጣም ብዙ ሰብ ዶሜኖችን ማግኘት ይችላልላችሁ ለዛሬ ይዤላችሁ መጣሁት ቪዲዮ እንመስላል ከወዳችሁት ላይክ አድርጉት ለዚህ ቻናል አዲስ ከሆነ ሰብስክራይብ በሉ በቀጣይ በሌላ ቪዲዮስ ከምን መጣ ድረስ ሰላም